ከልጅ ካሳ ወልደ ማርያም ጋር ያሉት የስጋ ዝምድና ምን ነበር ቀደም ሲል ነገሩት? አዎ ደጃጆቴና ቲባ ታላቅና ታናሽ ናቸው። ለክ ቲባ አስካለ ጆቴ ጆቴ ታላቅ ናቸው፣ ቲባ ደግሞ ታናሽ ነው። ጆቴ የወለጋ አገረ ገዥ ነበሩ፣ ቲባ ደግሞ የአሶሳ እና እስከ ሱዳን ኦምዱርማን ድረስ የነበረው ትራንግል አስተዳዳሪ አገረ ገዥ ነበሩ። እስከ ሱዳን ኦምዱርማን ማለት ሱዳን ኦምዱርማን ዋና ከተማ የሱዳን ዋና ካርቱም ይባላል አይደለም? ኦምዱርማን የሚባለው ሬዲዮ ጣቢያው በዛን ጊዜ ሬዲዮ ጣቢያ ነው አምሹ አሁን ቴሌቪዥን ሊሆን ይችላል። እና የኔ አያት አሶሳን ጨምሮ እስከ ኦምዱርማን ባለው ትራንግል ውስጥ ያለውን ሀገር ይገዙ ነበር። የኛ ግዛት ኋላ በአጼ ኃይለ ሥላሴ ጊዜ ወረደ እንጂ በአሁኑ ድንበር ላይ ተወሰነ እንጂ እኛ በዚያን ጊዜ እስከ ሱዳን ኡምዱርማን ድረስ እንገዛ ነበር። ያኔ የኢትዮጵያ ግዛት ነበር። የኢትዮጵያ ግዛት ነበር። አሁን ይሄ ደቡብ ሱዳን የሚባለው ጋምቤላ አሶሳ በሙሉ በደጃጆቴ ስር ነበር። በጣም የሚገርም ነው። እንግዲህ አሁን እርሶ ያንኑን ልስ ቀደም ሲል እስከ ሱዳን ራሱ የኛ ድንበር እስከነበረው ግዜ ነው ታሪክ የሚነግሩኝ። እንደው አሁን ሳይወት እርሶን እድሜውን እኔ ገምት ቢሉኝ የምገምተው ነገር ይኖራል። ተመልካችም የሚገምተው ስንት ነው እድሜው? እድሜ 76 ብቻ ነች። አሁን 76ኛውን ጀምሬያለሁ። አዎ በእርግጥም ብቻ ያስብላል። ምክንያቱም ወጣት ነው እኮ አሁን። እግዚአብሔር ይስጥልኝ። ምንድነው ግን የተለየ ነገር ያደርጋሉ? አመጋገቦ ላይ የሚመርጡት ነገር አለ? የሰውነት እንቅስቃሴ ስፖርት ከመስራት አንጻር እንደው ምናልባት ለኛም ይጠቅመናል እኮ። ምክንያቱም አሁን እንግዲህ በ76 አመት እንደዚህ መልከ መልካም ጎረምሳ ወጣት መምሰል ከተቻለ ለኛ እንግዲህ ወይም ለተመልካቾችም ለኛም አንድ ትምህርት ሰጥናል ብዬ አስባለሁ። እስቲ ህይወት አካሄዶን ንገሩን እስቲ። መጀመሪያ ሳይንሱ ልንገራችሁ። እሺ ሳይንሱ ምንም ይሁን ምንም ሁለት ነገር ወሳኝ ነው በሰው ህይወት ውስጥ። አንደኛ ምግብ አይነትና መጠን፣ ሁለተኛ ጭንቀት ማስወገድ። እኔ አንደኛ ምጨነቅ ሰው አይደለሁ፣ አልጨነቅም። ኃይለኛ ጥያቄ ሲያጋጥመኝ እተውና ስራውን ሁሉ ትቼ ሄጄ ተኛለሁ። ተኝቼ ስነሳ ጥያቄው መፍትሄ አግኝቶ ነው የምነሳው። ሁለተኛው የምግብ ነው። እኔ ምግብ ምን ጊዜም ቢሆን እስከ አንገቴ ድረስ አልበላ። ከዛ በታች እያማረኝ ነው የማቆመው። ለምን ሂልተን ሸራተን አይሆንም፣ እያማረኝ እተዋለሁ። ሲረበኝ እኮ እንደገና መብላት እችላለሁ። ስለዚህ ለምንድን ነው እስከ አንገቴ ድረስ መብላት? ስለዚህ ከመጠን በላይ አይበሉ በፍጹም። የምግብ ምርጫውስ ምን ይመስላል? እንደው ስጋ ነገር የማይወዱ ነው የሚመስለኝ። እኔ ስጋ በጣም ወዳለሁ። እሺ ግን በገደብ ነው። ሁሉ መጠን ነው የሚያረጉለት እንጂ በመጠን ነው ሁሉ ምግብ ይመገባሉ። ጮማ ለምሳሌ ይወዳሉ? ወዳለሁ። ጮማ ይበላሉ? በላለሁ። ግን አሁንም መጥኜ ነው የምበላው። በተቻለኝ መጠን ደግሞ አሁን እድሜ እየገፋ ከመጣ በኋላ አትክልት አዘወትራለሁ። ፍራፍሬና አትክልት በተለይ ማታ፣ ቀን እና ጠዋት ያገኘሁትን እበላለሁ። እንቁላል ፍርፍርም ይሁን ጥብስም ይሁን ስጋ ወጥም ይሁን ብቻ ያገኘሁትን ቤት ያፈራውን እኔ እበላለሁ። ግን በመጠኑ መጠን ያስፈልገዋል ማለት ነው። አዎ። ስፖርት ላይስ እንዴት ነው? ስፖርት በፊት ጊዜ በእውነት YMCA ምሰራ ነበር በሳምንት ሁለት ቀን። ማያድ ከገባው በኋላ አቋረጥኩ። ማያድ ማለት የመላው ኢትዮጵያ አንድነት ድርጅት። እሺ። አቋረጥኩ ምክንያቱም በዛ ያገለገልክ የራስም ስፖርት መቀጠል አስቸጋሪ ስለነበረብኝ አቋረጥኩ። አሁን እንደነገሩ ቤቴ እዛው ግቢዬ ውስጥ ይራመዳሉ ወንድ ነገር ያረጋሉ ትንሽ። አዎ።
ግን ዋንኛው የኔ ምግብ ነው ምግብ መጠጥም እንደዛው ነው መጠጥ ይጣጣሉ ጣጣሉ ሁሉንም ያገኙት ግን አሁን በገደብ ነው ሰክሪያ ቃለው አላስተውስ በቃ አይሰክሩም ማለት ነው በፍጹም በምንም ታምር እዛ ደረጃማ አስቀደም መጠኑን መጥነው ነው እንት በቃ አው መጠን አሁን ቢራ አይደለም እንግዲህ በዚህ እድሜ ቦርጭ የሚያወጣ እሱንም ሳውና ስገባ ነው እንደው ሁለት ሶስት የምጠጣው ከዛ ውጪ ግን ካንድ በላይ እንኳን ሬር ነው እንግዲህ ወደ በኋላ መለስ እንበል እንግዲህ ቀደም ከጀመሩልን ነገር አንጻር ያነሱልን ጨዋታ ላይ እንሂድና እንግዲህ ባንክ ውስጥ በስራት ጀምረው ነበር ምን ያህል አመት ሰሩ ባንክ ውስጥ ከዛ በኋላ አስተሞ ባንኩን ከስራ ከቆሙ በኋላ ወደ የትኛው የስራ መስክ ተሰማሩት ባንክ ሁለት አመት ሰራሁና ከዛ በኋላ አብዬ አጎቴ ትምህርት ቤት ተመለሳለኝ እና ትምህርት ቤት ከ12ኛ ገብቼ 3 ሳምንት ተምሬ ነው የወጣሁት አሁን የግድ ዩኒቨርሲቲ ለመግባት 12ኛ ማለፍ ስለነበረብኝ ተመልሼ 12ኛ ክፍል ገባሁ ፕሪፓራቶሪ ኮሌጅ የሚባል ዩኒቨርሲቲ ውስጥ ተከፍቶ ነበር እና ያ እድል አጋጠመኝና ጥሩ ውጤት ነበረኝ እድል አጋጠመኝና እዛ ገባሁ ከዛ 12ኛን ተፈትኝ አሁንም ጥሩ ውጤት አመጣው እና የት ገባው ኢንጂነሪንግ ኮሌጅ የመጀመሪያ ሲከፈት እስራኤል አንጻ ኮሌጅ መጀመሪያ ሲጀምር ማለት ነው አንጻ ኮሌጅ አይደል ኢንጂነሪንግ ዲፓርትመንት መጀመሪያ በ56 ነው ኢንጂነሪንግ የተከፈተው በማን በእስራኤሎች እርዳታ አንጻ ኮሌጅ በስዊድኖች ነው ቀደም ሲል ነው እዛ አይደለም ኢንጂነሪንግ ገባው ምክንያቱም ውጤቴ በዛን ጊዜ ማትስ እና ማትስ ቢ የሚባል ፈተና ነበር እሺ ምንድነው እሱ እንደው በዛው ውስጥ ያብራሩልኝ አው ሁሉ ተማሪ ማትስን ቀላል ነው እሱም መፈተን አለበት ዩኒቨርሲቲ ለመግባት ማትስ ቢ ግን የሚወስድ ጎበዝ ተማሪ ሆኖ ኢንጂነሪንግ መግባት የሚፈልግ ሰው ነው እንዳጋጣሚ እኔ በማትስም በማትስቢም ጥሩ ውጤት ስለነበረኝ ተፈተንኩ እንጂ ጭንቅላቴ ውስጥ አልነበረም እኔ የት ገባለሁ የሚለው ጥያቄ ኋላ ማትስም ማትስቢም ጥሩ ውጤት አመጣው አይ ቲንክ ኤ ኦር ቢ ነው አመጣው ከዛ የት ይመድቡኛል ኢንጂነሪንግ መጀመሪያ ሲከፈት እስራኤሎች ናቸው የከፈቱት እዛ ገባው አሁን 3 ሳምንት እንደ ተማርኩ 3 ዳይመንሽናል ፊገር እንኳን መሳል ማየት አልቻልኩ አሁን ምን አረጋለሁ አልኩና ተንኮላሰብኩ እቤቴ ተኛው አሁን ከአብዬና ከልዕልት ጋር የምንገናኘው ለወትሮ ማታ አራት ላይ ነው አሁን ሁለት ቀን አራት ላይ አልነበርኩ ያዕቆብ የት ሄደ ባልና ይጠየቃል ሰራተኛዋ አይ አሞተኝቷል እኮ ልዕልት ትላቸዋለች ምን አዎ ሮጦ ይመጣሉና ያዕቆብ ምን ነው አላለም አይ እመቤት ራሴን አሞኛ ሳነብ ደግሞ ያዞረኛል አሉና ሄዶ ላብዬ ይነግሩታል ያስጠራኛል ምን ሆነ የተኛው እንደዚህ እንደዚህ ታዲያ ለምን አልተናገርክም ዝም አሁን ጠዋት ሐኪም ቤት ትሄዳለህ ከዛ እናያለን ተባልኩ ሐኪም ቤት ሹፌር ይወስደኝ ምን ይሻልሻል እንግዲህ አሁን ዋሽተሻል ሁለቱንም ዋሽተሻል ምን ይሻልሻል ይለኛል ሹፌሩ አይ እንግዲህ ከሐኪሙ ጋር እግዚአብሔር አለልኝ አልኩና ሄድ ሐኪሙ ሲጠይቀኝ አይ እንደዚህ እንደዚህ ነው አልኩት ግድ የለም አለኝ እስፕሮ ሰጣለሁ እሱን ትውጣለህ ይሻላል ለሳቸውም እነግራለሁ ፍሎሃ ሆስፒታል ነው አይ ፍሎሃ ሆስፒታል ደግሞ ፍሎሃ ሆስፒታል የሚባል ነበር እንዴ አዎ ይሄ አሁኑ ፍሎሃ ሆስፒታል አዎ የበዛን ጊዜ ፍሎሃ ሆስፒታል እዛ ጋ ያለው ጋንዲ አይደለም እንዴ ጋንዲ እዚህ ነው እሺ አሁን ያለበት ፍሎሃ ያለበት ፍሎሃ ሆስፒታል ያሁኑ ፍሎሃ ድሮም ፍሎሃ ነው እሺ ግን ሆስፒታሉስ ጋንዲ ሆስፒታል ደግሞ አሁንም ያለበት አሁን ከዛ ተነሳ እንደ ጋንዲ ጋንዲ ዘው ነው እንጂ ያለው የት
እዛ ከፈሉሃ ፍለፊት አይደለም እንዴ? አይደለም። በወደ መስቀል አደባባይ ስትወርድ ቀይ መስቀል የለም? አዎ ቀይ መስቀል ጎን ነው ጋንዲ ሆስፒታል የነበረው። እሱ ሌላ ሆስፒታል ነው። በጋንዲ ስም በህንዱ ጀነራል ጋንዲ በሱ የተሰየመ ነው። ፍለውሃ ግን ሞር ኦር ሌስ የቤተ መንግስት ነው። እና እዛ ሂጅ ታከምኩ ፓስፖርት ተሰጠኝ። ከዛ ማታ አሁን መብት ይሄው መዳን ተሰጠኛል አልኩና ሳይሁ ተባለ። አሁን ገባቸው በቃ እኔ ትምህርቱ ወይ እንዳልቻልኩ ወይ እንዳልፈለኩ። አሁን ጥቅምት 23 አርሚ አካዳሚ ጃንዋሪ ይመረቃሉ። ግራጁዌቶችን ወስደው ሄደው ይመረቃሉ። በዛን ጊዜ ደግሞ እሱ እሳቸው ጋር አብሮ ይሄዳል። እንደነገ ጠዋት ሊሄዱ ዛሬ ማታ ይመጣና ብዬ ነገ ጠዋት ተዘጋጅ አብረን ሀረር እንሄዳለን። ምንም አላወቅኩም። ምንም አሁን ጎበና ጋረዶ የሚባል ካዝኔ አብረን ነው ምንተኛ አራብ ብዬ እንደዚህ ያለ ምንድነው እሱ አይ ያለማል ያስገባሽ ይሆናል አለኝ። ዩሲ እሱ አትሊስት ትክክል ታምበዩ ተነስተነን በማግስቱ አሁን ሀረር አርሚ አካዳሚ ይመርቁና ከዛ ታይዘኔት እንሄዳለን። አለማይ ሲጎበኙ የአድሚኒስትሬሽን ቢልዲንግ ጎብኝተው ጨረሱና አሁን ኮሪዶሩን ወደ ታች እየወረዱ ቢልዲንግ የኢንጂነሪንግ ዲፓርትመንት አለ። አሁን ወደ ታች ይሄን ሳለ እኔ ኤንቱራጅ ውስጥ ነው ያለሁት እና ወደ መጨረሻ ገደው አሁን አንድ ሽማግሌ አዛውንት ሐዋሪው ማሳን ይለኛል። አሜሪካዊ ነው። ታንክ ዩ ሰር አም ፋይን አልኩት። ዋት አር ዩ ዱይንግ? አም ኖት ዱይንግ ኤኒቲንግ አልኩት። ዋይ ማሳን አለ ጻጥ ኦኬ ዌር ዶንት ዩ ካም ሂር ይለኛል። አሁን ልክ ከንቅልፉ እንደባነነ ሰው ዋይ ኖት አልኩት። አፓረንትሊ ስገባ ግቢው በጣም ወድጀዋለሁ። ሳሩ በደንብ ታጽነው ግሪን ነው። የህንፃዎቹ አቀማመጥ ሁሉ ኢምፕሬሲቭ ናቸው። እና ሳብኮንሺየስሊ ለካ ኢንፍሉዌንስ ዶኛለሁ። አሁን እሱ ዋይ ኖት አልኩት በቃ እንደፈለገ ሰው። አላ ኦኬ ማይ ሳን አይ ዊል ሴንድ ዩ ዘ ፎርም ካም ኤርሊ ፌብሩዋሪ አለ። እውነትም ላከል ተነስቼ መጣሁ ላል። አፓረንትሊ አብዬ አነጋግሮታል። አየ እኔ ሰውየውን አላውቅም። ሴታፕ ነው የተሰራው። አዎ ሴታፕ ደንበኛ ሴታፕ። እዛ ያው አለማን ምን አጠኑ ታዲያ? እዛ ሜጀር አኒማል ሳይንስ ማይነር ፕላንት ሳይንስ እና በሰባት ሴሚስተር ነው የጨረስኩት። አሁን እዚህም ላይ ችግር ነበር። እኔ ደም እኮ አይመረቁም ተብለው ነበር ሷል። አዎ እና ሰባት ሴሚስተር እና አትወጣም ማለት ከሳስኩ ነው ወንድም ምን ችግር አለብኝ? ምክንያቱም 135 ክሬዲት አወር ነው የሚፈልገው። እኔ 145 ክሬዲት አወር አለኝ። ዩ ኖ ኦቨር 20 ክሬዲት አወርስ በየሰሚስተር ወስጄ ነው እኔ የጨረስኩት በሰባት ሰሚስተር። እና አሁን ዲኑ ግራጁዌት አታረግም 8 ሰሚስተር እዚህ ትቆያለህ አለ። አቤት አልኩ ለአካዳሚክ ኮሚቴ። እነሱም በሱ ነው የሚመሩት እንቢ አሉኝ። ምን ወንድም አዲስ አበባ አካዳሚክ ቫይስ ፕሬዚደንት አለ በደጃጅ ማስካሳስር ለሱ አልተናገርኩ ዩ ኖ ፈርቼ ነው። አሁን ከዛ አካዳሚክ ቫይስ ፕሬዚደንቱ ደግሞ ዶክተር ሰማቸው አቀምጣል አክሊሉ ሀብቴ በጎን ነግረውታል። አንተ ለምንድን ነው ከሰስከው? እንዴ አብዬ እኔ 140 ምናምን ክሬዲት አወር አለኝ። ዩኒቨርሲቲው የሚፈልገው 135 ነው። ለምንድን ነው 8 ሰሚስተር እዛ መቆየው? 8 ሰሚስተር መቆየት አለበት የሚል
የትምርቱ ፖሊሲ ውስጥ የለም ክሬዲት አወር ብቻ ነው ያለበት አልኩት አለ ከዛ ለክ ነገ ግራጁዌት ለማድረግ ዛሬ ግራጁዌሽን ፓርቲ ድረዳዋ ላይ ነበር እንዳጋጣሚ ደግሞ እኔ ነኝ ኦርጋናይዝ ያረኩት እና እዛ ላይ ከማለቁ በፊት አልሰማ መሰለ ነገ ግራጁዌት እንደማረክ ልጅ ካሳም የዩኒቨርሲቲ ፕሬዝዳንት ነበርና አለማመጥቶ ግራጁዌሽኑን ከጃይኖይ ጋር ሊመርቁ ነው የመጡት መጥቶ እዛው ፓርቲያችን ላይ ተገኘ እና ለካ እዛው ሲነጋገሩ ጓደኞቼ ሰሙና ዊ ነገ ግራጁዌሽን ታርጋለሽ ከኛ ጋር እንዱኛል ቀድ ፈነደቅ በማግስቱ ጃይኖይ ሰርቲፊኬቱን ሰጪናቸው እሱ ደግሞ ለሳቸው ያቀበላል በእንደዚህ አይነት ግራጁዌት አረኩ በሰባት ሰሚስተር እንግዲህ አሁን እርሶ እንደሚሉት አሁን ለጃኖይ ቤተሰብ ቅርብ ነውት ማለት ነው ያው ቀረም ሲልም የአጎቶ ባለቤት የጃኖይ ልጅ ናቸው ማለት ነው እንደው በቅርብ ያቋቸዋል ማለት ነው ጃኖይን ስለሳቸው የሆነ ነገር ይበሉን እስቲ ጃኖይን እንኳን በቅርብ አላውቅም ያው ቀረብ ሲል ማለት እንደሌሎቻችን በታሪክ አይደለም ለማለት ነው አዎ እኔ ለሰብለ ስለሰብለ ብትጠይቀኝ ይሻለኛል ለሰብለ ማለት ለኔ እንደ አንደኛ እናቴ ናቸው በጣም መወዳቸው ማከብራቸው ለኔ ብቻ ሳይሆን ለማንኛውም ደሃ እርዳታ ይሰጡ ነበር ያደርጉ ነበር እኔና ጎበና እንዳልኩ የአብዬ የህት ልጅ ነው አብረን ነው የምንኖረው ከነሱ ጋር አሁን ጉጉታችን መቼ መጣው ነው ዘበኛ እኛ ቤት ካለን ዘበኛ በራ ይከፍት ሮጠን ነው ማን ቀድሞ ይከፍታል ጎበና ነው ያዕቆብ በቃ ደስታችን እነሱ መጣው አይተናቸው መግባት ይሄ ሁሉ ሊሆን የቻለው ምንድነው? እነሱ ይሰጡን የነበረው ፍቅር እነሱ ይሰጡን የነበረው ትምርት ቀላል አልነበረ እና በጣም ትልቅ ሰዎች ነበሩ ሁለቱም